ሰላም ጤና ይስጥልኝ፣ እንደምን አላችሁ? በዛሬው ቪዲዮዬ ለቁርስና ለመክሰስም የሚሆን ቆንጆ የፓስቲ ወይም የብስኩት አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። በማቦካበት እቃ ውስጥ 3 ኩባያ ዱቄት ነፍቻ አስገባለሁ። ዱቄቱ ላይ 1 የሾርባ ማንኪያ እርሾ፣ 1 የሾርባ ማንኪያ ሰሊጥ። ሰሊጡ ነጭና ጥቁር አንድ ላይ ተቀላቀለ ሰሊጥ ነው። ግማሽ የሻይ ማንኪያ ጨው፣ ግማሽ ኩባያ ስኳር አስገባና በደንብ አቀላቅላቸዋለሁ። አቀላቅዬ ጨርሻለሁ። ትንሽ ቫኒላ ለሽታ አደርጋለሁ። ቫኒላውን ብትተውትም ችግር የለው፣ ካለ ቫኒላው መስራት እንችላለን። ሩብ ኩባያ ዘይት ወይም 4 የሾርባ ማንኪያ ዘይት፣ እናንተ ከፈለጋችሁ በዘይቱ ፋንታ 2 የሾርባ ማንኪያ ቀቤ አቅልጣችሁ አስገብታችሁ መስራትም ይቻላል። ሩብ ኩባያ እርጎ አድርጋለሁ። እርጎ ያለቀ ስለሆነ የቀረውን ሁሉንም እንዳለ አስገብቻለሁ። 1 የሾርባ ማንኪያ ያህል አንድ ኩባያ ወተት ለብ አድርጌ አዘጋጅቻለሁ። ወተቱን አድርግና ወተቱን እንዳለ አላስገባው። የተወሰነውን ወተት አድርግና መጀመሪያ በሹካ አዋህዳቸዋለሁ። ከዛ በእጄ ሽት አድርጌ አቦካዋለሁ። ወተቱን ሁሉንም አንድ ካደረግነው ሊጡን ስለሚያቀጥንብን እርጎም ስላለ አንድ ላይ እያየን እንዳስፈላጊነቱ እያደረግን ሽት አድርገን እናቦካዋለን። ሊጡን ሽት አድርጌ አብኩቼ ጨርሻለሁ። ኩፍ እስኪልልኝ ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። ሊጡ ከአንድ ሰዓት ከ50 በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። ሊጡን ጠረጴዛ ላይ ማታን ጥፌ ማቱ ላይ አደርግና ዳምጬና 3 ማዕዘን ቅርጽ ሰጥቼ ቆራርጬ አዘጋጀዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሊጡን በዚህ መልኩ ዳምጬና 3 ማዕዘን ቅርጽ ሰጥቼ አስተካክየዋለሁ። ወደ መጥበሱ ሄዳለሁ። ድስት ውስጥ ዘይት አድርጌ እሳቱን ከፍ አድርጌ ጠጀዋለሁ። ዘይቱ በደንብ ከሞቀልኝ በኋላ እሳቱን መካከለኛ ላይ አድርጌ እጠብሳቸዋለሁ። ዘይቱ በደንብ ግሏል። እሳቱን መካከለኛ ላይ አድርጌ 3 ማዕዘን ቆራርጬ ያዘጋጀኋቸውን ሊጦች አንድ ባንድ አስገባና እጠብሳቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ጠብሼ ጨርሻለሁ። ፓስቲዎቹን ከጠበስኩ በኋላ ቀጥታ ያወጣው ፔፐር ታውል ላይ ያደረኳቸው የቀረ ዘይት ካለው እንዲወጣ ጋዜጣም ላይ ቢሆን አድርገን ዘይቱን ማውጣት እንችላለን። ለልጅ ለአዋቂ ቁርስ በጣም ቆንጆ የፓስቲ አሰራር ነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። እኛ በአገራችን ሻይ ለቁርስ በዚህ መልኩ ተመግበናል። ለመክሰስም በጣም ቆንጆ ነው፣ ልጆችም ይወዱታል። ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።